ኤፌሶን ሰዎች ምዕራፍ 1ን ስንመለከት ነበር እና ምዕራፍ 1 ቁጥር 1ን ብቻ ነበር የተመለከትነው ካረሳችሁ በተለይ 3 ዋና ዋና ነገሮችን በኤፌሶን መልእክት ምዕራፍ 1 ቁጥር 1 ላይ ተመለከተን ነበር የመጀመሪያው አንደኛው ያየነውና የተመለከተነው ነገር ምን ነበር? የቅዱስ ጳውሎስ ጥሪ የቅዱስ ጳውሎስ ወደ እግዚአብሔር ወደ አገልግሎት መምጣት በምን የሆነ ነበር ነው ያለው? በእግዚአብሔር ፈቃድ የሆነ ነው ነበር ያለው። በእግዚአብሔር ፈቃድ የሆነ ነው። የእግዚአብሔርን ስለ እግዚአብሔር ፈቃድ ትንሽ ሰፋ አድርገን ለማየት ሞክረን ነበር። አንድ ቦታ ላይ ያነበብኩት ምን ይላል? ዋስትና ያለው ስፍራ በዚያ ዓለም ላይ እግዚአብሔር የፈቀደው ቦታ ነው ይላል። የሰማችሁ ይላል? ዋስትና ያለው ቦታ ገንዘባችን ያለበት ቦታ አይደለም። ዋስትና ያለበት ቦታ ያለው ቦታ ኃይለኛ ጥበቃ ያለበት ቦታ አይደለም። አያደርስም። አንዳንዴ የሚጠብቀንም ሊሆን ይችላል አደጋም ያደርስብን። ዋስትና ያለበት ቦታ እግዚአብሔር የፈቀደው ቦታ ነው። እግዚአብሔር የፈቀደው ነገር ነው። እና ስለ እግዚአብሔር ፈቃድ በተለይ ሮሜ ምዕራፍ 12ን ጠቅሰን ስለ እግዚአብሔር ፈቃድ አይተን ነበር። አንዳንድ ጊዜ እግዚአብሔር የሚጠላውን ነገር እግዚአብሔር የሚጸየፈውን ነገር እያደረግን እግዚአብሔር ለምንድነው ከኔ ጋር ያልሆነው እግዚአብሔር ለምን አልፈቀደም እንላለን። የእግዚአብሔር ፈቃድ በጎ ደስ የሚያሰኝና ፍጹም እንደሆነ ተመልክተናል አይተናል። የእግዚአብሔር ፈቃድ ምንድነው? በጎ ነው። በጎ ነው ማለት ነው ሌላውን የሚጎዳ እኛንም የሚጎዳ ነገር ያደረግን እግዚአብሔር ሊፈቅድልን አይችልም። እግዚአብሔር ደስ ሊሰኝበት አይችልም። ስለዚህ በጎ ነገር መሆን አለበት። ለምሳሌ ምን ማለት እንደሆነ ልንገራችሁ። ጸሎቴ እንደ እግዚአብሔር ፈቃድ ነው ወይ ብለን ስንጠይቅ የመጀመሪያው ክራይቴሪያ የመጀመሪያው መመዘኛ የሚሆነው ምንድነው? ይሄ የምንጸልየው ጸሎት ሌላውን ሰው ለመጉዳት ነው ወይ? ይሄ የምንጸልየው ጸሎት ሌላውን ሰው በክፉ ሁኔታ ላይ ለማስቀመጥ ነው ወይ? ለምሳሌ የተለመደ ጸሎት አለ። የሷን ነገር ካላሳየህ አመድ አድርገው የእጁን ያዘው ያርግማን። ያ እንደ እግዚአብሔር ፈቃድ አይደለም። ለእግዚአብሔር ፈቃድ የሆነ ጸሎት አይደለም። ለምን? በጎ አይደለም። በጎ አይደለም። ሌላው ደግሞ አንዳንድ ጊዜ ራሳችንን ቤታችንንም ኑሯችንንም ልጆቻችንንም አደጋ ውስጥ የሚከት ነገር ለማድረግ እንጸልያለን። አንዳንድ ቤታችንን አደጋ ላይ የሚጥል ነገር ኑሯችንን አደጋ ላይ የሚጥል ነገር ይሄ የእግዚአብሔር ፈቃድ አይደለም። ለምን? ለኛ ለራሳችን በጎ አይደለም። እግዚአብሔር ለኛ ይጠነቀቅልናል። ስሙ ይክበር ይመስገን። እግዚአብሔር ለኛ ይጠነቀቅልናል። ለምን? አባታችን ነው። አባታችን ነው። አንዳንዴ አስተውላችሁ ከሆነ ልጆቻችን የሚጎዳቸውን ነገር ይለምናሉ፣ የማይጠቅማቸውን ነገር ይለምናሉ፣ መጥፎ ባህሪ በእነርሱ ላይ ሊያሳድር የሚችለውን ነገር ይለምናሉ። ስለዚህ ልጆቻችንን ምን ነው ምንላቸው? ሁሉንም የለመኑን ነገር እሺ እንላለን አንልም? ለምን? የሚጎዳቸው ስለሆነ። ለምን? ክፉ ነገር ክፉ ባህሪ ክፉ አመል የሚያወጣ ስለሚሆን ምን እንላቸዋለን? የለም በፍጹም አንሰጣችሁ እንላቸዋለን። እግዚአብሔርም እንደዛ ነው የሚያደርገው። የእግዚአብሔር ፈቃድን በዚያ ውስጥ አናገኝም። የመጀመሪያው ማለት አይደለም ወይም ደስ የሚያሰኝ ማለት የሚያስፈነጥዝ ማለት አይደለም። የእግዚአብሔር ደስታ ማለት የልብ ሰላም ማለት ነው። ማለት አንዳንዴ የምንለምነው ልመና ወይንም የምንጸልየው ጸሎት ከባድ የሆነ ጸሎት ይሆናል። ግን እያለቀስንበትም እንጸልይበት ነገር ሊሆን ይችላል። ግን ሰላማችንን አይወስድብንም። አይናችን ላይ እንባ አለ፣ ግን ልባችን ላይ ምን አለ? ሰላም አለ። ነገር ግን አንዳንዴ ደግሞ የምናስበው ነገር እንቅልፍ የማያስተኛ የሚረብሽ የሚያስጨንቅ ነገር ይሆናል፣ የሚያበሳጭ ነገር ይሆናል። እንደዛ አይነት ነገር ከሆነ ቆም ማለት አለብን። እግዚአብሔር ሰላማችንን ወስዶ እርሱን እንድናገለግል አይፈልግም እግዚአብሔር። እንዲሁም ያለ ነገር ምንድነው? ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔም እሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ነው የሚለው።
ስለዚህ ሁሉ ጊዜ ሁለተኛ ልንጠይቀው የሚገባ ነገር ቢኖር ይሄን ነው ማለት ሰላም አለን ወይ ሰላም አለን ወይ ማለት ችግር የለም ማለት አይደለም ሰላም አለን ወይ ማለት ኮሽታ የለም ማለት አይደለም ነገር ግን በዛ በማዕበሉ ውስጥ በዚያ በችግር ውስጥ ማንም ሊነጥቀን የማይችለው ሰላም ይኖረናል ማለት ነው ማንም የማይወስድብን ሰላም ይኖረናል ማለት ነው ይሄ ሁለተኛው ደስ የሚያሰኝ ማለት ይሄ ነው ደስ የሚያሰኝ የልብ ደስታ የልብ ሐሴት ያለበት ሶስተኛው ፍጹም ነው ፍጹም ማለት ቅዱስ ነው ክቡር ነው የእግዚአብሔር ፈቃድ ማለት ከሌላ ካልሆነ ነገር ጋር ልናነካካው አይገባም ማለት ያደፈ ሐሳብን ይዘን የቆሸሸ ሐሳብን ይዘን ወደ እግዚአብሔር ቤት መጥተን እግዚአብሔር ሆይ ይሄንን ነገር አድርግልኝ ልንል አንችልም ለምሳሌ ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ጋር የሚቃረን ነገር እግዚአብሔርን የሚያሳዝን ሌሎችንም ሰዎች የሚያሳዝን ነገር የእግዚአብሔር ቃል በቀጥታ የሚቃወመውን ነገር ጌታ ሆይ አድርግልኝ ማለት አንችልም ለምሳሌ አባላፊነት ቦታ ያላችሁ ጌታ ወይ እንደው እንደምን ብለ ትንሽ ገንዘብ እንደው ከመስራ ቤቴ እንደወስድ ድራግ ማለት አንችልም ለምን ምክንያቱም ስርቆት ኃጢአት ነው የሰማችሁ ነው ስርቆት ኃጢአት ነው ስለዚህ ኃጢአት ስለሆነ ፍጹም አይደለም ቅድስና የሌለው ነገር ነው ማለት ነው አብዙ ጊዜ አንዳንድ ሰዎች ከእግዚአብሔር ቃል ጋር የሚላተም ለዚህ ነው አንዱ የእግዚአብሔርን ፈቃድ መለያ መንገድ ምንድን ነው የእግዚአብሔር ቃል እንደ ፈቃዱ ብንለምን ይሰማናል ይላል የእግዚአብሔር ቃል እንደ ፈቃዱ ማለት እንደ ቃሉ ብንለምን ማለት ነው እንደ ፈቃዱ ማለት እንደ እግዚአብሔር ሐሳብ ብንለምን እግዚአብሔር ይሰማናል ማለት ነው ይሄን ሁሉ ያነሳ ነው ለምንድን ነው እግዚአብሔር ፈቃዱ የኔና የናንተ መዳን ነው የእግዚአብሔር ፈቃድ እኔና እናንተ እንድናገለግለው ነው እኔና እናንተ ወደሱ እንድንመጣ ነው ወደሱ እንድን በርሱ ፊት እርሱን ደስ የሚያሰኝ ነገር እንድናደርግ ነው እና እግዚአብሔር ጳውሎስን በፈቃዱ ጠራው ጳውሎስ ከዚያ በፊት የነበረው ነገር አይተነዋል ስለዚህ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ማን ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምእመናን ሌላ ጊዜ ቢሆን ኖሮ ሰፋ አድርጌ ቅዱስ ጳውሎስ በኤፌሶን ቤተክርስቲያን ውስጥ የነበረውን አገልግሎት እንድናይ እንድንመለከት አደርጋችሁ ነበር ነገር ግን አሁን ካለን ጊዜ አንፃር አጥራጥራ አድርጌ ነው መነግራችሁ ስለ ቅዱስ ጳውሎስ አገልግሎት በኤፌሶን ስለነበረው አገልግሎት ለማወቅ ተፈልጋችሁ የሐዋርያ ሥራ ማስታወሻ ለምትይዙ ነው ይሄንን የምናገረው አንዳንድ ሰዎች ማስታወሻ ይዛችኋል እግዚአብሔር ይባርካችሁ የሐዋርያ ሥራ ምዕራፍ 18 ምዕራፍ 19 እና ምዕራፍ 20ን በሰፊው ማየት ትችላላችሁ ምዕራፍ 18 ምዕራፍ 19 እና ስንት ነው ያልኳችሁ ምዕራፍ 20ን በሰፊው ማየት ትችላላችሁ ቅዱስ ጳውሎስ በኤፌሶን ብዙ ጊዜ ደጋግሞ መጥቶ አገልግሏል በመጨረሻም ለሶስት ዓመት ያህል በዚያ በኤፌሶን ከተማ ላይ ትምህርት ቤት ከፍቶ ሁሉ አስተምሯል የመጽሐፍ ቅዱስ ትምህርት አስተምሯል እና በኤፌሶን ሲቀመጥ ምን አይነት አገልግሎት ያገለግል እንደነበረ ለኤፌሶን ክርስቲያኖች ኋላ ላይ ሲሰናበታቸው የተናገረው ቃል አለ እና እሱን አነብላችኋለሁ እንዲህ ይላል ምዕራፍ 20 ቁጥር 18 ላይ ምዕራፍ 20 ስንት ነው ያልኳችሁ ቁጥር 18 ላይ እንዲህ ይላል ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትህትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከናንተ ጋር እንዴት እንደኖር እናንተው ታውቃላችሁ ይላቸዋል ማለት እዚያ ኤፌሶን ቤተክርስቲያን ውስጥ ጳውሎስ የነበረውን አገልግሎት ሲናገር የሚገርም ነገር ነው የተናገረው ምንድነው ያለው አንደኛው በትህትና ነው ያገለገልኳችሁ ነው የሚለው እንዴት የተባረከ አገልግሎት ነው ማለት ቅዱስ ጳውሎስ ሊመካበት የሚችልበት ብዙ ነገር ነበረው ሊመካበት ጣቱን ሊጠቆምበት የሚችልበት ብዙ ነገር ነበረው አንደኛ የተማረ ነው አዋቂ ነው ሁለተኛ እግዚአብሔር ወልደ እግዚአብሔር ኢየሱስ ክርስቶስ ራሱ የተገለጠለት ነው
ሶስተኛ እስከ ሶስተኛው ሰማይ ድረስ የተነጠቀ ነው የመላእክትን ዝማሬ የመላእክትን ድምጽ የሰማ ነው ይሄን ሁሉ ያደረገ ሰው ሆኖ ያለ ነገር ግን አገልግሎቱ በምን ላይ ነበር የተመሰረተው በትህትና ነበር በትህትና ነበር አን በትህትና ነበር ሁለተኛ አገልግሎቱ በምን ላይ የተመሰረተ ነው በእንባ በእንባ ነበር አገልግሎቱ በእንባ ነበር አገልግሎቱ ማለት እንደ ቅዱስ ጳውሎስ ያለ በተክሳጽ የሚያስተምር የለም እንደ ቅዱስ ጳውሎስ ያለ ኃጢያትን ኃጢያት ነው የሚል አመጽን አመጽ ነው የሚል ቅድስናን ቅድስና ነው የሚል የለም ደግሞ በዛው መጠን እንደ ቅዱስ ጳውሎስ ያለ ደግሞ ለማኝ የለም በእንባ ነበር የሚለምነው በሐዘን ነበር የሚለምነው በእውነት ይሄ ለቤተ ክርስቲያን አስፈላጊ ነገር ነው ማለት በትህትና ማስተማር በእንባ ማስተማር ታላቅ ነገር ነው ለቤተ ክርስቲያን እጅግ አስፈላጊ የሆነ ነገር ነው ከዛ ቀጥሎ ምን እንደሚል ተመልከቱ ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከሩ በጉባኤም በየቤታችሁ አወራላችሁና አስተምራችሁ እንጂ ከሚጠቅማችሁ ነገር አንዳይ ስንኳን አላስቀረውባችሁ በእውነት እንዲህ እንድንናገር እግዚአብሔር ይርዳል ማለት ምንድን ነው ያለው በጉባኤ በመድረክ ላይ ማለት ነው በቤተ ክርስቲያን ማለት ነው በጉባኤ እንደዚሁም ደግሞ በየቤታችሁ እዚህ ላይ አንዱ ትልቁ ጉድለታችን እኛ እዚህ ነው ምን ማለት እንደሆነ ልናገር ብዙ ጊዜ ካህናት ወደ ቤት እንምጣ ብለው ሲጠይቁ መጀመሪያው ምን ነው ምንድን ነው ምን አጥፍቻለሁ ቀሲስ ነው ምን ነው አይደል አንዳንዶቻችን ምን አጥፍቻለሁ ምን አጠፋው ምን ነገር ተገኘ ነው ምን ነው ግን ያ አይደለም ማለት ነው እግዚአብሔርን በቤተ ክርስቲያን ብቻ አይደለም ማክበር ያለብን እግዚአብሔርን ማክበር ያለብን የትም ነው በቤታችንም ነው በቤታችንም ነው እግዚአብሔርን ማክበር ያለብን ሐሳባችን ወደዚህ ሰብስብ የእግዚአብሔርን ቃል እየተማርን ስለሆነ እሺ እና በቤታችንም ነው እግዚአብሔርን ማክበር ያለብን አንዳንዶቻችን ደግሞ ካህኑ የእግዚአብሔርን ቃል ይዞ ወደኛ ቤት እንዲመጣ ሌላ ተከባድ ዝግጅት ማድረግ እንዳለብን አድርገን እናስባለን ይቅርታ አድርጉልኝና ካህን ወደ ቤታችሁ መጣለው ካለ አንዳንዶቻችን በፍጹም መምጣት የለበትም እንላለን ለምንድን ነው ያን የምንልበት ምክንያቱም ድግስ አላዘጋጀንም ምግብ አላዘጋጀንም ይሄ በጣም በአንድ በኩል ጥሩ ባህል ቢሆንም በሌላ በኩል ግን ወንጌልን ክርስትናን በቤታችን እንዳንለማመድ ያደረገ ነገር ነው የሰማችሁኝ ነው በቤታችን እንዳንለማመድ ያደረገ ነው ምን ማለቴ ነው ካህኑ መጥቶ እግዚአብሔርን ከእናንተ ጋር አመስግኖ ዘምሮ ጸልዮላችሁ ቤታችሁን ባርኮ መሄድ ይችላል ሌላ ጊዜ ደግሞ እናንተ ደስ በተሰኛችሁ ጊዜ ባላችሁ ጊዜ በረከት ባገኛችሁ ጊዜ ደግሞ ካህኑን ጠርታችሁ እስቲ ደግሞ ዛሬ ደግሞ በማዕድ ዙሪያ ተሰብስበን አብረን ደግሞ እስቲ እንመገብ ማለት ይቻላል ያኛው ማዕድ ነው ሰማያዊ ማዕድ ነው ማን የእግዚአብሔር ቃል በእግዚአብሔር ቃል ዙሪያ መሰብሰብ እንችላለን ምድራዊው ማዕድ አይደለም ዋናው ነገር አንዳንዴ ያስቀኛል ምክንያቱም አንዳንዴ በዓላችንን በዓል የሚያስብለው የሚመስለን ቤታችንንም እንደው በቃ ቤታችን ውስጥም እግዚአብሔርን ያከበርን የሚያስብለን ድግሳችን ይመስለናል አይደለም አንዳንድ እንዲሁም ድግሶች ከእግዚአብሔር ቤት የሚያስቀሩ ናቸው አንዳንድ ድግሶች የሚያጣሉ ናቸው እውነቴን ነው የምነግራቸው አንዳንድ ድግሶች ከእግዚአብሔር ቤት የሚያስቀሩ ናቸው አንዳንድ ድግሶች የሚያጣሉ ናቸው የሚያቃቅሩ ናቸው አንዳንድ ድግሶች ፉክክር በሰዎች መካከል የሚፈጥሩ ናቸው ኦ እሷ እንደዚህ ብላ አድርጋ ከደገሰች እኔ ደግሞ የበለጠ ደግሳለሁ
የሚያስብሉ ናቸው እና አብሮ መብላት ትልቁ ባህላችን የመሆኑን ያህል አንዳንድ ደግሞ ከመጠን ያለፈ ግዴለሽነት የተሞላበት የሚሆንበት ጊዜና ሁኔታ አለ ነገር ግን አሁን ወደ ዋናው ነገራችን መለስና ቅዱስ ጳውሎስ በኤፌሶን ቤተክርስቲያን ውስጥ በቤታቸው በስብሰባቸው መካከል በቤተክርስቲያናቸው እግዚአብሔርን እንዲያውቁት ሲያደርግ ሲያስተምር የነበረ ነው እና እነዚህ ሰዎች ነው የኤፌሶንን መልእክት አሁን የሚጽፍልን እኔና እናንተ ቤታችን በዚህ ሰዓት ምን ይመስላል ቤተክርስቲያን አሁን መጥተናል አሁን በዚህ ሰዓት ቃል እግዚአብሔር እየተማርን ነው ቤተክርስቲያን ውስጥ አለን በጽሞና ቁጭ ብለናል እየታችንን ስንገባ ምን አይነት ሰዎች ነን ከትዳር ጓደኛችን ጋር ምን አይነት ሰዎች ነን ከልጆቻችን ጋር ምን አይነት ሰዎች ነን እቤታችን ውስጥ የእግዚአብሔር ቃል ነፍሷል ወይ እቤታችን ውስጥ የእግዚአብሔር ቃል ከብሯል ወይ የዛሬ 1600 ዓመት የነበረው ታላቁ አባት ዮሐንስ አፈወርቅ ምን አለ ማለት እነዚህን ሁለት ነገሮች እንዴት አድርገን ማስቀመጥ እንዳለብን ሲናገር በጣም የሚጠቅም ትልቅ ምክር ሰጥቶናል እንዴው ምንድነው የሚለው ዛሬ አሁን የምንማረው ይሄንን ትምህርት ይሄንን ጥቅስ መጀመሪያ እቤታችሁ አንብባችሁት ኑ ይላል ይገርማችኋል እንደው ምን ያህል አንዳንዴ 21ኛው ክፍለ ዘመን የእድገት ዘመን እንላለን አይደል ግን የዛሬ 1600 ዓመት ለምእመናኑ ሲያስተምር ይሄ ታላቅ አባት የተናገረው ነው የምነግራችሁ እቤታችሁ ይሄንን ቃል ከቤተሰባችሁ ጋራ እርስ በርሳችሁ አንብባችሁት ተምራችሁት ከዛ በኋላ ወደ ማህበር ኑና እኔ ሳስተምራችሁ ያ እንደገና ሕያው ይሆንላችኋል ይበራላችኋል ታስተውሉታላችሁ ብሎ ሲናገር እንመለከተዋለን እናየዋለን በነገራችን ላይ ለቅዱስ ዮሐንስ አፈወርቅ ቤት ማለት ቤተሰብ ማለት ትልቋ ቤተክርስቲያን ናት ትንሿ ቤተክርስቲያን ናት ይቅርታ ማለት እግዚአብሔር የሚከብርባት ናት እግዚአብሔር የሚነግስባት ናት እና ከቤተክርስቲያን አይለያትም ቤታችንን የእኛ በዚህ ዘመን ያለው ትልቁ ችግር ምንድን ነው በቤታችንና በቤተክርስቲያን ያለን ህይወትን ከፍለን ነው የምናየው እግዚአብሔርን ማክበር ያለብን የሚመስለን ቤተክርስቲያን ብቻ ነው ወይም መጸለይ ያለብን የሚመስለን ቤተክርስቲያን ብቻ ነው አይደለም በቤታችንም በጉባኤያችንም መሆን ያለበት እና ቅዱስ ጳውሎስ የሚነግረን ነገር ምንድነው የማገለግላችሁ የነበረው አንደኛ በትህትናና በእንባ ነው ሁለተኛ የማገለግላችሁ ቤት ነበር ነው የሚለው በጉባኤና ቤት ነበር በቤታችሁ ነበር ነው የሚለው ስለዚህ የቤተሰብ ጉባኤ ያስፈልገናል የቤተሰብ የጸሎት ጊዜ ያስፈልገናል በዚህ በሀገር አሜሪካ አስተውላችሁ ከሆነ ሁላችሁም ከኔ ጋር ናችሁ ድሮ በዚህ በሀገር አሜሪካ አንድ ትልቅ ሙቭመንት ተጀምሯል አሁን እንደ አዲስ ሊያስቃችሁ ይችላል ግን ይህንን ከዚህ በፊት ነግሬያችኋለሁ ይሄ ሙቭመንት ምን እንደሆነ ልንገራችሁ በሳምንት አንድ ቀንም ቢሆን በማዕድ ዙሪያ መቀመጥ የሚል ነው የሰማችሁ ምናልባት ኢትዮጵያውያን ባህሉ ስላለን እንደ ቀላል ነገር ልናየው እንችላለን እንኳን አይደለም አብሮ መጸለይ እንደ ቤተሰብ አብሮ መብላት እንኳን በቤተሰብ ህይወት ውስጥ ትልቅ ለውጥ አለ እሺ ቤተሰብ ያላችሁ እጃችሁን አውጡልኝ እንደው ልጠይቃችሁ ለምናችሁ ግሩ እሺ ባለፉት 7 ቀናት 7ቱን ቀን አብራችሁ የበላችሁ እስቲ በየቀኑ ቢያንስ አንድ ጊዜ አብራችሁ የበላችሁ እግዚአብሔር ይባርካችሁ አራት ቀን ይበላችሁ ቢያንስ ከ7ቱ አራት ቀን ይበላችሁ ግሩ ያልበላችሁ እንዳታወቁ ማንም ዲያክቹ አልፈልግ ግን ትምርቴ ገብቷችኋል እንኳን አይደለም አብሮ
መጸለይ እንደገና ደግሞ አለ እንኳን አይደለም አብሮ መጸለይ መጸለይማ ትልቅ ነገር ነው ከዛስ ቃለ እግዚአብሔርን መማር ትልቅ ነገር ነው በተለይ ልጆች ያላችሁ ስናማትብ ከኛ ጋር አብሮ ያማትባሉ ስንጸልይ አብረው ይጸልያሉ እንዴውም እጅግ ውብ የሆነ ጸሎት ይጸልያሉ አናኔና እናንተ በብዙ ነገር በተወጠርንበት ሰዓት በብዙ ነገር በተያዝንበት ሰዓት የሚጸልዩልን እነሱ ይሆናሉ አናን ጊዜ ምናልባት ባልና ሚስት መካከል ውጥረት ኖሮ ችግር ኖሮ ከልባችን ልንጸልይ ቀርቶ ቃላችን ከጣሪያ በማያልፍበት ቀን አለ እንደዛ አይነት ቀን አዎ አለ ቄሱም ቤት ይኖራል በሚገባ ይኖራል ሁሉም ቤት አለ የዛን ጊዜ ልጆቻችን ስለኛ ይጸልዩልናል ልጆቻችን ስለኛ ይጸልዩልናል እየሰማችሁኝ ነው ስለዚህ ጸሎት አስፈላጊ ነገር ነው የእግዚአብሔር ቃል አስፈላጊ ነገር ነው አንዳንድ ጊዜ ያለውን ችግር በደንብ ላሳያችሁ ፈልጋለሁ ቤተ ክርስቲያን የምታስተምረው ትምህርትና የምዕመኖቹ አምሮ በጣም የተለያዩ ናቸው እየሆኑ ነው ሰላም የሌለበት ቤት እያየን ነው ለእግዚአብሔር የማይገዛ ልብ እየበረከተ ነው ለቃሉ የማይገዛ ልብ እየበረከተ ነው በነገራችን ላይ ይሄ ቤት ብቻ የሚቀር እንዳይመስላችሁ አይቀርም ወደ አደባባይ ይወጣል አደባባይ ላይ ብቻ አይቀርም ወደ ቤተ ክርስቲያን ይመጣል ወደ ቤተ ክርስቲያን ይመጣል አንዳንድ ቤተ ክርስቲያን አደባባዮች ላይ የምናንጸባርቃቸው ነገሮች ከሌላ ከየትም የመጡ አይደሉም ከውስጥ የሚፈልቁ ናቸው ለዚህ ነው ቤታችን ውስጥ እግዚአብሔርን ማክበር ያለብን ለዚህ ነው እግዚአብሔርን ማንገስ ያለብን እኔና ቤቴ እግዚአብሔርን እናመልካለን ኢያሱ ይሄንን አለ መጽሐፈ ኢያሱ ምዕራፍ 24 ላይ እኔና ቤቴ እግዚአብሔርን እናመልካለን እግዚአብሔርን እናመልካለን በዚህ በመዝሙረ ዳዊት ላይ በጣም ልብን የሚነካ ቃል አለ መዝሙረ ዳዊት መዝሙር 128 መሰለኝ ባልሳሳት 127 ይቅርታ በቅንፍ 128 እግዚአብሔርን የሚፈሩ ሁሉ በመንገዶቹ የሚሄዱ ምስጉኖች ናቸው ባለፈው ሳምንት እንዲሁም ምስባኩ ይሄ ነበር የድካምህን ፍሬ ትመገባለህ ምስጉነ መልካምም ይሆንልሃል ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው እነሆ እግዚአብሔርን የሚፈራ ሰው እንዲባረካል ማለት ነው ቤታችንን እግዚአብሔርን በመፍራት ስንሞላው እግዚአብሔርን መፍራት በቤታችን ውስጥ ማለት ስንጸልይ ቃሉን ስንከተል እግዚአብሔርን መፍራት በቤታችን ውስጥ በሚሆንበት ጊዜ የዚያን ጊዜ የትዳር ጓደኛችን በነገራችን ላይ እዚህ ሚስት ስለተባለ ለሚስት ብቻ የተነገረ አይደለም ሚስት ለባል ባል ለሚስትም ነው ሁለቱም ነው ሚስት የተባለበት ምክንያት በወንድ አንቀጽ ስለተጻፈ ነው ሚስትህ በቤትህ ውስጥ እንዳለች ምንድን ነው የሚለው ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት በጥንት ዘመን አሁንም ቢሆን ማለት ነው ወይን የሀብት ምልክት ነው የነበረው ሌላው ደግሞ ምንድን ነው ወይን ሀዘንን የሚያስረሳ ነው በዚያ በመጽሐፈ መክብብ ላይ ነው መሰለኝ ሀዘኑን ይረሳ ዘንድ ምኑን ስጡት ይላል ወይን ስጡት ይላል አለትም ማለት ነው እግዚአብሔር የከበረበት ቤት ከሆነ እግዚአብሔር የነገሰበት ቤት ከሆነ በዚህ ዓለም ያለንን ክብደታችንን በዚህ ዓለም ያለንን ጭንቀታችንን የምናራግፍበት ይሆናል ቤታችን ተመስገን እፎይ እንላለን እሰይ እንላለን እናርፋለን እቤታችን ስንገባ ነገር ግን ሰላም የሌለበት ሲሆንስ ብዙ ሰዎች ምንድን ነው የሚሉት እዛ ቤት ልገባ ነው ደግሞ አይደል አሁን ነው ያን እናርፍበት እግዚአብሔር ያዘጋጀልን ቤት መከራ መስሎ ይታየናል እግዚአብሔር ከዚያ ይሰውረን ስለዚህ ዛሬ የምጠይቃችሁ ይሄን ነው በቤታችሁ እግዚአብሔር ከብሯል ወይ
ልጆችህ ይላል ተመልከቱ ምን እንደሚል ልጆችህ በማድህ ዙሪያ እንደ ወይራ ቡቃያ ናቸው ማለት ቀደም እንደነገርኳችሁ በጥንቱ ዘመን እነዚህ ሁለቱ ነገሮች የበረከት ምልክቶች ናቸው አንደኛው የወይራ ዘይት ኦሊቭ ኦይል ምንለው ማለት ነው ሁለተኛው ወይን እነዚህ ሁለት ነገሮች የበረከት ምንጮች ናቸው ልጆችህ የወይራ ዘይት ለምግብነት ብቻ አልነበረም ያገለግለው መድኃኒትም ነው የነበረው ልጆች እግዚአብሔር ሲባርካቸው መድኃኒት ናቸው ልብን የሚደግፉ ናቸው ልጆች እግዚአብሔር ሲባርካቸው እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ ሲሄዱ እግዚአብሔርን ደስ የሚያሰኙ ነው የሚሆኑት በሌላ በኩል ደግሞ የልብ ስብራትን ምክንያት ይሆናሉ ባሉን አቅጣጫ በሚሄዱበት ጊዜ እግዚአብሔርን የማይፈሩ ሲሆኑ ወላጆቻቸውን የሚጋፉ ሲሆኑ የዚያን ጊዜ አደጋ ውስጥ ነው የሚገቡት እዚህ ነው ቅዱስ ጳውሎስ በጉባኤ ብቻ አይደለም ያለው ማለት ክርስትናችን የጉባኤ ክርስትና እንዳይሆን እግዚአብሔር ይርዳል ክርስትናችን የአደባባይ ክርስትና ክርስትናችን የሰንበት ክርስትና እንዳይሆን ቤታችንም ውስጥ ያ ክርስትና እንዲገለጥ ቤታችንም ውስጥ ያ በረከት እንዲገለጥ የእግዚአብሔር ቃል ነው የሚያሳስበን እና የኤፌሶን ክርስቲያኖች ታዲያ ምን ነበሩ ይሄ ነገር ተገልጦባቸዋል ወይ ይሄ ነገር ታይቶባቸዋል ወይ ይሄንን ዛሬ ተናግሬ ጨርሳለሁ ቅዱስ ጳውሎስ ምንድን ነው ያለው መልእክቱን ሲጽፍላቸው በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ካለ በኋላ ምንድን ነው ያለው በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ነው ያላቸው ተመልከቱ ክርስቲያኖችን ምን ብሎ እንደጠራቸው እኔና እናንተን ምን ብሎ እንደጠራ ምክንያቱም ይሄ መልእክት ለኤፌሶን ብቻ አይደለም የተጻፈው ለኤፌሶን ብቻ ተጽፎ ቢሆን ኖሮ ይቀር ነበር ነገር ግን ዛሬ በእኛ እጅ የተቀመጠበት ምክንያት እግዚአብሔር ለዚህ በዚህ ቀን እንድንከፍተው ያደረገ እኛ እንድንማርበት ነው እና ምንድነው ያለው ቅዱስ ጳውሎስ የኤፌሶን ክርስቲያኖችን ሲናገር በኤፌሶን ላሉት ቅዱሳን እንታውቃላችሁ ስማችሁ ይሄ እንደሆነ ስማችሁ ይሄ እንደሆነ ታውቃላችሁ ክርስቲያን ማለት ምን ማለት ነው ቅዱስ ማለት ነው ክርስቲያን ማለት ቅዱስ ማለት ነው ይሄ ስማችኋል ከሰኞ እስከ ዓርብ ወደ ሥራ ገበታችን ስንገባ ከሰዎች ጋር በሚኖረን ግንኙነት ከልጆቻችን ጋር በሚኖረን ግንኙነት ይሄን ትልቅ ስም የተሸከመን እንደሆን አስተውላችኋል ናይመጀመሪያው በኤፌሶን ላሉት ቅዱሳን ይሄን ቅድስና ከየት ነው ያገኘነው ከአምላካችን ነው ለምን እኔና እናንተ የእግዚአብሔር ልጆች ነን ክብርና ምስጋና ለስሙ ይሁን በጥምቀት ዛሬ አሁን ቅድም ወንድማችን ጀስትን በጥምቀት ተወልዷል ዮስጢኖስ ማለት ነው በነገራችን ላይ ጀስትን የሚለው ስም ይሄ የዘፋኙ ስም ብቻ እንዳይመስላችሁ ጀስትን የሚለው ቃል ዮስጢኖስ ሰማይ ጀስትን ማርተር ሰማይት የነበረ ሰው ታላቅ አባት ነው የዚያ ስም ነው በነገራችን ላይ እና እሱ አሁን በጥምቀት ዛሬ ከኛ ጋር አንድ ሆነ ምንድነው የሆነው ምንድነው የተከናወነው ዛሬ በሚታየው በውሃው በሚታየው በቅባቱ በሜሩ የማይታየውን ልጅነት አገኘ ምን የማን ልጅ ነው የሆነው የእግዚአብሔር ልጅ ነው የሆነው ይህ ማለት ስርዓት ብቻ አይደለም እውነተኛ ነገር ነው የእግዚአብሔር ልጅ ነው የሆነው የእግዚአብሔር ልጅ ነው የሆነው ስለዚህ የእግዚአብሔር ልጆች በመሆናችን በክርስቶስ በጥምቀት ከእግዚአብሔር ጋር ከክርስቶስ ጋር አንድ በመሆናችን የእርሱ ቅድስና ለእኛ እውን ሆኖልናል ክብርና ምስጋና ለስሙ ይሁን ስለዚህ እርሱ ቅዱስ እንደሆነ ሁሉ እኛ ምን ሆነናል ቅዱሳን ሆነናል የሚገርም ነው ስለዚህ ነው በኤፌሶን ላሉት ቅዱሳን የተባለ ዛሬም አምላካችን የሚለን ምንድን ነው በሎስ አንጀለስ ላሉት ቅዱሳን ነው የሚለው ቅዱሳን ነው በነገራችን ላይ ቅዱሳን ነን ማለት አምላካችን ይሄንን ቅድስና ይሄንን በቅድስና የመኖር ችሎታ ሰጥቶናል ማለት ነው ታዲያ እኛም ደግሞ እንደተጠራንበት በቅድስና መመላለስ ይኖርብናል በቅድስና መመላለስ ይኖርብናል ስለዚህ መጀመሪያው አንደኛው ለዚህ ነው ራሱ ምን ብሎናል እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ እናንተም ቅዱሳን ሁኑ ለቅድስና ነው የጠራ አንደኛ ጴጥሮስን ሁላችንም እስቲ እናውጣና እንመልከት አንደኛ ጴጥሮስ መጀመሪያው ማለት ነው
አንደኛ ጴጥሮስ ላይ ስለዚህ በቅድስና ስለመጠራታችን ሲናገር እንዲህ ይለናል ቁጥር 13 ላይ ምዕራፍ 1 ቁጥር 13 ላይ አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ ስለዚህ የልቦናችሁ ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ እስቲ እንደገና አንድ ላይ እንበለው እስቲ ስንቶቻችሁ ይዛችኋል ስማርትፎን ይዛችኋል አውጥታችኋል እያያችሁ ነው ግሩ እሺ እስቲ አብረን እንበለው ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ በጣም ጥልቅ የሆነ ሐሳብ ያለው ቃል የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ እንደሚታዘዙ ልጆች ቁጥር 14 ላይ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁሉ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ የጠራችሁ ቅዱስ ነው ያዳናችሁ ቅዱስ ነው እናንተም በኑሯችሁ ሁሉ ምን ሁኑ ቅዱሳን በቅድስና ውስጥ ምን ማለት ነው ቅዱስ ማለት ቅዱስ ማለት የተለየ ማለት ነው ቅዱስ ማለት እግዚአብሔር የሚገለገልበት ማለት ነው እግዚአብሔር ሊገለገልበት የተዘጋጀ ማለት ነው ለምሳሌ አንድ ነገር እንገራችሁ ለምሳሌ በቤተክርስቲያናችን ውስጥ የምንጠቀምባቸው እቃዎች ምን ነው የሚባሉት ምን ነው የሚባሉት ስማቸውንማ ካላወቃችሁ ምን ይሆን ንዋየ ቅድሳት ነው የሚባለው በነገራችን ላይ ቤተክርስቲያናችን ውስጥ የምንጠቀምባቸው እቃዎች ንዋየ ቅድሳት ነው የሚባለው ለምን ነው ንዋየ ቅድሳት ማለት ንዋየ ቅድሳት ማለት ማለት ነው ንዋይ ማለት ማለት ነው እቃ ማለት ነው እቃ ማለት ነው ቅድሳት ቢለው ማለት ንዋየ ቅድሳት ማለት የተቀደሱ እቃዎች ማለት ነው የሰማችሁ ነው ለምን ነው ንዋየ ቅድሳት የተባለው ምክንያቱም ለሌላ ነገር መዋል አይችልም ለሌላ ነገር መዋል አይችልም መጠንቀቅ አለብን አንዳንድ ጊዜ ቤተክርስቲያን ውስጥ እዚህ አምጥተን ተጠቅመን እንደገና ሌላ ቦታ ልንወስድ ምንፈልገዋለን የለም ቤተክርስቲያን ውስጥ የምንጠቀምባቸው ነገሮች በሙሉ በቅብአ ሜሮን ከብረው እንጠቀምባቸዋለን ቢሰበሩ እንኳን እንደ ሀገራችን ባህልና ደንብ ይኸው አባታችን ያርሙናል ይቀበራሉ አይደል ለሌላ ነገር አይሉ ይቀበራሉ የሰማችሁ ለምን ምክንያቱም አንዴ ለእግዚአብሔር ምን ሆኗል ተለይቷል እኔና እናንተ እንደዛ ሆነን ለእቃዎቹ ያን ያን ጥንቃቄ ካደረግን እኔና እናንተስ አንደበታችን ተቀድሷል ማለት ተለይቷል ለሌላ ነገር መዋል አይችልም ሰውነታችን ተለይቷል ተቀድሷል ለሌላ ነገር መዋል አይችልም ህይወታችን ተለይቷል ተቀድሷል ለሌላ ነገር መዋል አይችልም ምን ነው መሆን የሚችለው እግዚአብሔርን የሚያከብር ነው የሚሆን ቅዱሳን ማለት ይሄ እግዚአብሔር እንዲከብርበት የተለየ የከበረ የነጻ የተቀደሰ ማለት እግዚአብሔር የማይጠቀምበት የህይወታችን ክፍል አለ ለእግዚአብሔር የማይመች ዛሬ እንዲን በለው ለአምላካችን ጌታ ሆይ ቀድሰው ህይወቴን አንደበቴን ቀድሰው ትዳሬን ቀድሰው ኑሮዬን ቀድሰው በነገራችን ላይ አንድ ነገር ልንገራችሁ አምላካችን ጠግኖ ሰርቶ አስቦ የሱ መገልገያ ማድረግ ይችላል ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን እግዚአብሔርን አመስግኑ ለምን አድርጎታልና አድርጎታል እግዚአብሔር በየዘመናቱ የተሰበሩ እቃዎችን አይተናል እነ ዳዊትን የተሰበሩ እቃዎችን አይተናል እነ ሕዝቅያስን የተሰበሩ እቃዎችን አይተናል እነ ጴጥሮስን እግዚአብሔር ምን አድርጓቸዋል አስውቧቸዋል አስጌጧቸዋል ጠግኗቸዋል ያን ግን የምናደርገው እኔና እናንተ ሁለንተናችንን ለእርሱ ካቀረብንለት ነው ስለዚህ በኤፌሶን መልእክት ላይ ጳውሎስ ምንድነው የሚላቸው የኤፌሶን ክርስቲያኖች ቅዱሳን ይላቸዋል ቅዱሳን የተለየነን
ለሱ ይሄን እንዳዘነው የተለየነ ምንድነው እዚህ አንድ ዝማሪ አለ ተለይተናልና ላምልኮ ለዝማሪ ይላል መዝሙር ተዚላችኋል ተለይተናልና ላምልኮ ለዝማሪ የተለየንለት ነን ለአምላካችን ለእግዚአብሔር ጌታ ሆይ ቀድሰ ይበሉት አንደበታችንን ይቀድሰው አምላካችን አይምሯችንን ይቀድሰው አንዳንድ ጊዜ አይምሯችን ሌላ ነገር ሲያወጣ ሲያወርድ የማይረባ ነገር ሲያስቀምጥ የማይረባ ነገር ዝም ብሎ ሲያከማች እና ይዋል የዛን ጊዜ ምንድነው ማድረግ ያለብን የለም አይምሮዬ የተቀደሰ መሆን አለበት ነው ማለት ያለብን አንዳንድ ጊዜ ልባችን ውስጥ ያልሆነ ነገር ይቀመጣል አንዳንድ ጊዜ ልባችን ውስጥ ቂም ይቀመጣል አንዳንድ ጊዜ ልባችን ውስጥ ምሬት ይቀመጣል አንዳንድ ጊዜ ልባችን ውስጥ የተጎዳንበት ነገር ይቀመጣል የዛን ጊዜ ምንድነው ማለት ያለብን የለም ልቤ የተቀደሰ ነው መሆን ያለበት ልክ እንደ ዳዊት ልበ ንጹህ አፍጥርልኝ ዚዮ አምላኬ ሆይ አዲስ ልብን ፍጠርልኝ ንጹህ ልብን ፍጠርልኝ ቅዱስ ልብን ስጠኝ ማለት ነው ያለው ቅዱሳንን ማለት የሆነ መለዮ ይዘን ከኔ በላይ ቅዱስ የለም ለማለት አይደለም ቅዱሳንን አሁን የሆነው እንደዚህ ነው ክርስቲያኖች አሁን ባለም አንቀፍ ደረጃ በእውነት ክርስትናን አንገትም ያስደፋ የሆነበት ነገር ምንድነው ብትሉ ክርስቲያኖች የሚታወቁት ሌላውን በመሳደብ ነው በፖለቲካው አደባባይ ሁሉ ተመልከቱ አሜሪካ ሁሉ ተመልከቱ ክርስቲያን የሚለው ቃል አሜሪካ ውስጥ አሁን ባለው ክርስቲያን የሚለው ቃል ጀጅመንታል አይደለም ክርስቲያን የሚለው ቃል ሌላው ላይ የራሱ ህይወት ሳይ የራሱ መንገድ ሳይመለከት ሌላው ላይ ጣቱን የሚጠቁም ክርስቲያን እንደዛ ሆኖ ነው የተጠቀመው ግን አይደለም የክርስቲያኖች ሁሉ መሪና አራያ የሃይማኖታችን መስራች የሆነው ወልደ እግዚአብሔር ኢየሱስ ክርስቶስ እሱ ቅዱስ ሲሆን እሱ ንጹህ ሲሆን እሱ ክቡር ሲሆን ማን ነበር የሚፈልገው የነበረው የቆሸሹትን ኃጢአተኞችን እነዚያ ነበር ሲፈልግ የነበረው አብሯቸው ሲበላ የነበረውን ተመልከቱ እነማን ጋር ነበር የሚበላው ከኃጢአተኞች ጋር ከሴተኛ አዳሪዎች ጋር ነበር አብሮ ሲበላ የነበረው አብሮ ቁጭ ሲል በማዕድ ሲቀመጥ ሌሎች እየሸሿቸው ቢሄዷቸው ከነሱ ጋር ነበር አብሮ የተቀመጡ ስለዚህ ቅዱሳንን በመንልበት ጊዜ የሆነ ኤክስክሉሲቭ የሆነ ክለብ ውስጥ እንደገባን አድርገን መቁጠር የለብንም ቅዱሳንን ማለት እንደሆነ ልንገራችሁ እግዚአብሔር ይቅር ያለን ኃጢአተኞች ነን ማለት ነው ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን እሱ ምን ያለን ይቅር ያለን ምኖች ነን ኃጢአተኞች ነን እግዚአብሔር ይቅር ያለን ኃጢአተኞች ነን እሄንም መናገር ነው ብዙ ጊዜ የሚከብደን በዚህ ቦታ ላይ እግዚአብሔር ባይምረው ኖሮ እግዚአብሔር ይቅር ባይለው ኖሮ እግዚአብሔር ምሕረቱን ባያደርግልን ኖሮ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ባናገኝ ኖሮ ሊቆም የሚችል ማንም ሰው የለም ሊቀድስም ሊያስቀድስም የሚችል ማንም የለም ስለዚህ ቅዱሳን የሚለው ቃል የቁራት መለኪያ መሆን የለበት ለአገልግሎት ለአምልኮ የሚጠራ ነው መሆን ያለበት የመጨረሻውን ሐሳብ ልናገርና ልደምድም በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ይላል ሁለተኛው ስማችን ይሄ ነው ትልቅ ስም ነው አንዳንዴ የንግግር ማድመቂያ ወይንም ደግሞ ካህናት ምእመናንን አድሬስ የሚያደርጉበት እንዳይመስለን ምንድነው የምንለው የተወደዳችሁ ምእመናን ምን ማለት ነው ምእመን ማለት ምእመን ማለት እንደሆነ ልንገራችሁ ሁለት ትርጉም ያለው ነው ምእመን ማለት ያመነና የታመነ ማለት ነው እደግመዋለሁ እንደገና ምእመን ማለት ምን ማለት ነው ያመነ ማለት ነው አማኝ ማለት ነው ምእመን ማለት ነው አማኝ ማለት ነው አማኞች ናችሁ የምታምኑትን አምላክ ታውቁታላችሁ ሁለተኛ ምእመን ማለት የታመነ ማለት ነው ማለት እንደሆነ ልንገራችሁ ከእግዚአብሔር አደራ የተረከበ ማለት ነው ምን ነው ያደራ የሱ እጅ ለመሆን የሱ አይን ለመሆን የሱ አንደበት ለመሆን የሱ አፍ ለመሆን የሱን መልካም ዜና ለዓለም ለመናገር አደራ የተሰጠን ክርስቲያኖች ማለት ይሄ አንድ ኦርቶዶክሳዊ የጻፉትን ሰሞኑን ሳነብ ነበር ጭንቅላቴ ላይ ገባ ክርስትና ክለብ አይደለም ማለት ሚኒስትሪ ነው እኔ ትልቅ አባባል ማለት ክለብ ውስጥ ከሆነ እርስ በርሳችን ለመሟሟቅ ነው እርስ በርሳችን ጤና ለማግኘት ነው ለራሳችን ነው ነገር ግን እኔና እናንተ ሂዱ ነው የተባለው ወደ አለ
ክርስቶስን ለማሳየት ስለዚህ ሁለት ነገር ነው አንደኛ ይሄ የተሰቀለልንን ጌታ ያዳነንን ጌታ እርቃኑን የሆነልንን ጌታ አሁን ሰሞኑን እንደምናስበው ከወላዲተ አምላክ ከቅድስት ድንግል ማርያም ጋር የተሰደደልንን ጌታ የምናምንን አንድ ሁለት እርሱ ደግሞ የሰጠንን አደራ የተቀበልን ያመንና የታመነ ስለዚህ አደራችሁ አደራ በእና እንዳንሆን እግዚአብሔር ይርዳል አዎ አደራ በእናዎች እንዳንሆን የተቀበልነውን እውነት የተቀበልነውን ሃይማኖት የተቀበልነውን ጸጋ ለሌሎች የምናሳይ ልንሆን ይገባናል ዛሬ ያሳየዋችሁ እነዚህ ሁለት ዋና ዋና ነገሮች ነው አንደኛው ደብዳቤው የተጻፈው ለማን እንደሆነ ደብዳቤው የተጻፈው ለማን ነው ለኤፌሶን ክርስቲያኖች ነው ኤፌሶን ክርስቲያኖች ቅዱስ ጳውሎስ በብርቱ ያገለገላቸው ናቸው በእንባና በትህትና በጉባኤና በቤት ነበር ያገለገላቸው የኔና የእናንተም አገልግሎት የኔና የእናንተም ክርስትና በአደባባይ ብቻ የሚታይ መሆን የለበትም በሰንበት ብቻ የሚታይ መሆን የለበትም ነጠላችንን ስናጣጥፍ ክርስትናችንም አብሮ ከላያችን የሚገፈፍ መሆን የለበትም እየሰማችሁኝ ነው ክርስትናችን ሳምንቱ ሙሉ መዝለቅ አለበት ክርስትናችን ቤታችን ውስጥ መግባት አለበት ክርስትናችን ወደ አደባባይ መሄድ አለበት ማለት ነው ነገ ሰኞ ስራ ቦታችሁ ስትገቡ መጽሐፍ ቅዱስ ይታችሁ ኤፌሶንን መልእክት ነበር የተባለው እንድትሉ አይደለም ግን ምንድትሆኑ ብርሃን እንድትሆኑ በጨለማው ስፍራ ሐዋርዩ ሲላችሁ የስራ ባልደረባችሁ ለማለት ሳይሆን እግዚአብሔር ይመስገን እግዚአብሔር ይመስገን መልካም ጊዜ አሳልፌያለሁ እግዚአብሔር ይመስገን እግዚአብሔር አምላኬ ከኔ ጋር ነው የቀደሰኝ አምላክ ነው ያለ የተማርነውን የምንናገርበታል ወደ ክርስትናችን ስራ ገበታችን ሁሉ መዝለቅ አለበት ይህ መጀመሪያው አንደኛው ትህትና ያለበት እንባ ያለበት በቤትና በአደባባይ የሚሆን ሁለተኛው ያየነው ክርስቲያን ምን ያህል ታላቅ እንደሆነ ክርስቲያን ቅዱስ ነው እናንተ ቅዱሳን ናችሁ አንዳንድ ሰዎች ለማሞካሸት ነው ይህን የሚናገሩት እንደው የድንግል ማርያም ምእመናን እንዴት ያላችሁ ቅዱሳን ናችሁ ይላሉ ያን አነጋገር ማለት አይደለም እሱ በደንብ ምርመራ የሚያስፈልገው ነው ቢሆን ነን ወይ ብለን መጠየቅ ነው ያለ ይሄንን ናችሁ ይሄንን አሁን የምላችሁ ቅዱሳን ናችሁ ለምን ምክንያቱም በስራችን አይደለም ያገኘ ነው ገብቷችሁ አልምላችሁ አይደል በስራችን አይደለም ያገኘ ነው ይሄንን ያገኘ ነው በክርስቶስ ነው ያገኘ ነው በክርስቶስ ነው ያገኘ ነው ቅዱሳን ነን አንድ ሁለተኛ ምእመናን ማንም አይወስድባችሁ ይሄንን ምእመናን ለምን በክርስቶስ ያመንን በክርስቶስ የታመንን ነገር ግን እንደተጠራ ነው እንደ ቅዱሳን ለመሆን ግን በቅድስና መመላለሳለን የዛን ጊዜ ቅዱሳን እናንተን የመሰለ ድንግል ማርያም ቤተክርስቲያን ቅዱሳን ሲባል በቅድስና ካለ ቅዱሳን ምናልባት በቤታችን በቅድስና ካለ እንዴት ያለ ቅዱስ ቤተሰብ ነው ስንባል ሰዎች ብቻ የሚጠሩን ብቻ ሳይሆን መሆን ያለብን እግዚአብሔርም የጠራ መሆን አለ እንዴት ያለ ቅዱስ ቤተሰብ ነው ስንባል ቅዱስ ቤተሰብ መሆን አለ እንዴት ያለ የተቀደሰ ሰው ነው ስንባል የተቀደሰ ሰው መሆን አለ ያን ለማድረግ ግን መጀመሪያ የተጠራንበትን ማወቅ ይኖርብናል ስለዚህ እግዚአብሔር አምላክ በእውነት አሁንም በቅድስና በሃይማኖት እንድንመላለስ እግዚአብሔር ይርዳል እንደነ ኤፌሶን ክርስቲያኖች በእውነት ያን መልእክት እንደተቀበሉት እነሱ እንደጸኑበት እኔና እናንተም እግዚአብሔር አምላክ በሰጠን ሃይማኖት እግዚአብሔር አምላክ በሰጠን እምነት እንድንመላለስ እንድንጸናበት እግዚአብሔር አምላክ ይርዳን ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን እግዚአብሔር ይባርካችሁ አሜን